ዋው ዋው ጓደኞቼ፣ በጣም የሚገርም የሆነ ኤርድሮፕ ነው ዛሬ ይዤላችሁ የመጣሁት ጓደኞቼ። አንደኛ 100% በነፃ ነው የምታገኙት። ሁለተኛ ደግሞ በጣም ቀላል ነው ለማግኘት፣ ያን ያህል ስራ አትሰሩ፣ በአንድ ሰከንድ ውስጥ ነው የሚገባላችሁ። በጣም ትክክለኛ የሆነ እኔም የገባልኝ በፕሮፍ ማሳያችሁ፣ ሲገባልኝ በአንድ ሰከንድ ውስጥ እንዴት እንደገባልኝ ማሳይበት ቪዲዮ ነው። ሙሉ በሙሉ እያንዳንዷን ስቴፕ የምታዩበት ቪዲዮ ነው። ምንም ነገር ሳዘሉ እዩት ይህንን ቪዲዮ። እንዲሁም ፈጣን ዊዝድሮዋል ነው፣ አሪፍና አስተማማኝ የሆነ ዊዝድሮዋል ነው ያለው። ሲቀጥል ይህንን ቪዲዮ እንግዲህ ላይክ በማድረግ ጀምሩ። ምን ትጠብቃላችሁ? እስካሁን ላይክ ካላረጋችሁ እውነት ለመናገር 5 ሰከንድ ብቻ ነው ፈጅባችሁ። 1 2 3 4 5 በጣም አመሰግናለሁ ላይክ ስላረጋችሁ። ከ150 በላይ ላይክ አድርሱት፣ የዚህ ቪዲዮ ጎል ነው። ከ150 በላይ አድርሱትና አስደምሙኝ ጓደኞቼ። እንዲሁም አዳዲስ ሰዎች እንግዲህ ሰብስክራይብ አድርጋችሁ የደውል ምልክቷን መንካት እንዳትረሱ። የዌብሳይቱ ስም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍ እና በምርጥ ቪዲዮ ተመልሼ መጥቻለሁ። ስክሪን ላይ እንደምታዩት እንግዲህ አንድ አሪፍ የሆነ ዌብሳይት አለ፣ ምርጥ የሆነ ዌብሳይት፣ ገንዘብ ለማግኘት ትክክለኛ የሆነ ዌብሳይት አለ። እሱን ነው ማሳያችሁ ማለት ነው። ቪዲዮ ሙሉ ለሙሉ አይታችሁ ዌብሳይቱ ላይ ሄዳችሁ ገንዘብ ለመስራት እቺን የዲስክሪፕሽን ምልክት ትነኳትና ከፍ አድርጋችሁ እንግዲህ የመጀመሪያውን ሊንክ እዚህ ጋር የምታዩትን ትነኩታላችሁ ማለት ነው። ክሊክ ሂር የምትሏን ትነካላችሁ። ከዛ ከፍ አድርጋችሁ እዚህ ጋር የምትያዙን ጎ የምትለዋን ትነካላችሁ። ድጋሚ ያመጣላችኋል። ከፍ አድርጋችሁ እንደሆኑ ጎ የምትለዋን ትነካላችሁ። ከዛ በኋላ 3 አድቨርታይዝመንቶችን ታያላችሁ። የመጀመሪያውን አድቨርታይዝመንት አየሁ። ከዛ ሁለተኛውንም ጎ የምትለዋን እነካለሁ። 5 ሰከንድ ቆይቼ እመለሳለሁ። ሶስተኛውንም አያለሁ። 5 ሰከንድ ቆይቼ እመለሳለሁ ማለት ነው። ብራውዘራችሁ ላይ ከላይ ትነኩና እንደምትዩት ጓደኞች ዴስክቶፕ ሳይት የምትላለች እሷን ታደርጓታላችሁ እንደምትዩት። ከዛ በኋላ እንደዚህ አይነት ቦታ ላይ ያመጣችኋል። ዙም ታደርጋላችሁ። ስክሪናችሁን እንደዚህ ዙም ታደርጉትና እዚህ ጋር የምታዩትን ኮንትራት አድሬስ እንደምታዩት ጫን ብላችሁ ኮፒ ትሏታላችሁ። ከዚህ በኋላ ወደ ትሄዳላችሁ፣ ወደ ትረስት ዋሌት አካውንታችሁ ትሄዳላችሁ። ጓደኞቼ ልብ በሉ፣ እያንዳንዷን ስቴፕ እዚህ ጋር ማሳያችሁን ነገር ከዘለላችሁ ይህንን ቪዲዮ ስኪፕ የምታደርጉ ከሆነ ይሄንን ኤርድሮፕ በፍጹም አታገኙትም፣ ዋሌታችሁ ውስጥ ልትቀበሉት አትችሉም። ስለዚህ በቀላሉ ነው የምትቀበሉት። እያንዳንዱ ስቴፕ ነው ማሳየው እዚህ ቪዲዮ ላይ። እናንተ ደግሞ ተረጋግታችሁ ይህን ቪዲዮ አይታችሁ እንግዲህ መቀበል ነው ማለት ነው፣ ምንም ነገር ሳትዘሉ ይህን ቪዲዮ በማየት ማለት ነው። ስለዚህ ጓደኞቼ፣ አዳዲስ ሰዎች ከሆናችሁ ይህን ቪዲዮ ላይ መጀመሪያ ጊዜ የምታየው እንግዲህ ሰብስክራይብ አድርጋችሁ የደወል ምልክቷን በመንካት ቤተሰብ በመሆን እንደዚህ አይነት ምርጥ ምርጥና አሪፍ አሪፍ ቪዲዮ በምልክበት ሰዓት ላይ የማሳወቂያ ምልክት ወይም ኖቲፊኬሽን ደርሳችኋል ማለት ነው። እንዲሁም እንግዲህ ይህንን ቪዲዮ ላይክ በማድረግ እንጀምር ሁላችንም። 5 ሰከንድ ብቻ ነው የሚፈጅባችሁ። 1 2 3 4 5 በጣም አመሰግናለሁ ሁላችሁም ላይክ ስላደረጋችሁ ቴንኪዩ። ከ150 በላይ ላይክ አድርሱት ይህንን ቪዲዮ። ሜቢ ይህን ቪዲዮ ስታዩ ትረስት ዋሌት አካውንት የሌላችሁ ሰዎች፣ አዳዲስ ሰዎች ከሆናችሁ ስክሪን ላይ የምታዩትን ቪዲዮ በማየት አካውንት መክፈት ትችላላችሁ ማለት ነው። ስለዚህ ወደ ትረስት ዋሌት እንሂዳውን። ትረስት ዋሌት አካውንት ውስጥ ገብቻለሁ። ከዛ በኋላ እንደምታዩት ትንሽ ስለ ማርኬቱ ያለውን ሁኔታዎች ልንገራችሁ እና ከዛ ወደ ኤርድሮፕ ፓርት እንሄዳለን ማለት ነው። እንደምታዩት እንግዲህ ተርክ የሚባለውን ክሪፕቶ ከረንሲ ተቀብያለሁ። ይሄው አሁን ወደ 219500 ተርክ አለኝ። አሁን አንዷ እንግዲህ 2 ሳንቲም ነች፣ እዚች ጋር እንደምታዩት ወደ 6200 አካባቢ ዶላር ማለት ነው። ሜታኪንግስም እዚህ ጋር አለ። ቫሊዩ ባለፈው ወደ 0.ምናምን ገብቶ 1 ዶላር ይሄ ሁሉ እንግዲህ 1 ዶላር ገብቶ ነበር። አሁን ደግሞ ጨምሮ ወደ 1096 ዶላር አካባቢ ሆኗል። ሲዜድ ቶከን ትላንትና ቪዲዮ የሰራሁበት ቶከን ነው። ይሄ ደግሞ ክሪፕቶ ከረንሲ ነው። ይሄም ገብቶልኛል ወደ ዋሌቴ እንደምታዩት ኢንስታንትሊ በሁለት ሰዓት ውስጥ ነው እንግዲህ ዊዝድሮ ሪኩዌስት ካቀረባችሁ በሁለት ሰዓቱ ውስጥ ይገባላችኋል ወደ ዋሌታችሁ። ይሄው እዚህ ጋር እንደምታዩት እኔም ገብቶልኛል ማለት ነው። ስለዚህ የዛሬውን ቶከን ማሳያችሁ ይሆናል። እስከ መጨረሻው ድረስ ይሄን ቪዲዮ ማየት እንዳትረሱ ማለት ነው። ስለዚህ ጓደኞች አሁን እናረጋለን ማለት ነው፣ እዚች ጋር የምታዩዋትን ሁለቷን መስመር እንደኔ ትነካላችሁ። ከዚህ በኋላ እስከ መጨረሻው ድረስ ከፍ ታረጉና እንደምታዩት እኔ እንደማረገው ከፍ እያረጋችሁ ተወጡና እዚች ጋር የምታዩት አድ ከስተም ቶከን የምትል የፕላስ ሳይን አለች፣ እሷን ትነካላችሁ ልክ እንደኔ። ከዚህ በኋላ እንደዚህ አይነት ቦታ ላይ ያመጣችኋል ማለት ነው ጓደኞች። ከዚህ በኋላ እንግዲህ ኔትወርኩ እዚህ ጋር ያለው እንደምታዩት ኢቴሪየም ላይ መሆን አለበት። ልብ በሉ፣ እዚህ ጋር በጣም አስተውሉ ጓደኞቼ፣ ኢቴሪየም ላይ መሆን አለበት። እንደምታዩት ኢቴሪየም ላይ ከሆነ በኋላ ቅድም ኮፒ ያረግናት ኮንትራት አድሬስ አለች መጀመሪያ ላይ ማለት ነው። ስለዚህ ምን እናደርጋለን? እሷን ኮንትራት አድሬስ እዚህ ጋር አምጥተን ቺ ፔስት የምትሏ ቦታ አለች አይደል? ፔስት የምትሏ እነካለን። እንደምታዩ ፔስት የምትሏ እንቺ እነካለሁ። ይኸው ፔስት የምትሏን ከነካኝ በኋላ ኢቴሪየም ይላል እዚህ ጋር እንደምታዩት። ከዚህ በኋላ ደን የምትሏን እቺን እነካለሁ። ይኸው ደን የምትሏን ስትነኩ እዚህ ጋር እንደምታዩት ዜሮ ነበረ 88888
ኢቴሪየም ቶከን እንግዲህ በኤአርሲ 20 ብሎክቼን አማካኝነት ወደ ዋሌቴ ውስጥ ገብቶልኛል። ይሄው ሪፍሬሽ ያርኩ ያሳዩዋችሁ ነው። ይሄንን ኤርድሮፕ እንግዲህ በእንደዚህ አይነት መልኩ ምንም ነገር ምንም አይነት ስራ ሳሰሩ በቀላሉ እና 5 ሳንቲም ሳከፍሉ በነጻ ምንም ነገር እንግዲህ 2 ደቂቃ ራሱ አልሞላችሁም ቪዲዮን በማየት ካልሆነ በስተቀር በአጠቃላይ 1 ደቂቃ ራሱ በማይፈጅ ስራ ነው የምትቀበሉት ማለት ነውና ሚገርም ኤርድሮፕ ቶከን ነው። ሊስትድ ሃሎንም ስካውን ግን መቀበላችን አሪፍ ነው። ሊስትድ ሲሆን እኛ ባላንሳችን ውስጥ ካለ ልክ እንደ ተርክ ማለት ነው። ተርክ ሊስትድ ሳይሆን በፊት ብዙ የያዛችሁ ሰዎች አሁን በጣም ብዙ ገንዘብ አግኝታችኋል ይዛችኋል። ስዋፕ ማድረግ ሲጀመር ደግሞ በጣም ብዙ ገንዘብ እንግዲህ ስዋፕ ማድረግ ትችላላችሁ ማለት ነው። በእንደዚህ አይነት መልኩ ነው የሚሰራው ማለት ነው። ስለዚህ ይኸው እኔም ተቀብያለሁ ጓደኞቼ፣ እናንተም አሁኑኑ ገብታችሁ እኔ ባሳየኋችሁ መልኩ እንግዲህ መቀበሉን እንዳትረሱ። ምንም ነገር አያልፋችሁም። ይህንን ቻናል ሰብስክራይብ ማድረግ እንዳትረሱ አዳዲስ ሰዎች። እንደዚህ አይነት ምርጥ ምርጥና አሪፍ አሪፍ ከ150 በላይ በኦንላይን ገንዘብ የምንሰራባቸውን ቪዲዮዎች ሰርቻለሁ ከዚህ በፊት። እንዲሁም ወደፊት በጣም ብዙ ቪዲዮዎች ሰራለሁ በኦንላይን ገንዘብ የምሰራባቸው። እኔ በፕሩፍ እንደዚህ የማሳያችሁን ቪዲዮዎች ብዙ አይነት አሉ። እነሱን የመረጡኝ አሪፍ አሪፍ የሚባሉት ለእናንተ ይጠቅማል የምላቸውን ቪዲዮዎች እሰራለሁ ማለት ነው ጓደኞቼ። ስለዚህ ሰብስክራይብ አድርጋችሁ የደውል ምልክቷን መንካት እንዳትረሱ። እንዲሁም ይህንን ቪዲዮ ከ150 በላይ ላይክ እንደምታደርጉት ሙሉ በሙሉ በእናንተ እምነት አለ። ወደ በኋላ ላይ ደግሞ አንድ አሪፍ ቪዲዮ ይዤላችሁ እመጣለሁ። እስከዛው ድረስ ቲዩ እንደሆናችሁ እንግዲህ መጠበቅ ነው ማለት ነው። ይሄንን ኤርድሮፕ ተቀበሉ። ሌሎቹን ላይም ሪፈር በማድረግ የቴሌግራም ግሩፖች 3ቱን ጆይን በማድረግ እነዛ ላይ ሪፈራል ሊንኮቻቸውን አንሊሚትድሊ ሼር በማድረግ እንግዲህ ሞር ሌሎች ኤርድሮፖችም ሲኖሩ እነዛ ላይ ሼር በማድረግ ሊንኮቻችሁ ሪፈራል ሊንኮቻችሁን ሪፈራል ማግኘት ትችላላችሁ ማለት ነው። እንዲሁም ሌሎች ኤርድሮፕ ግሩፖች ስላሉ እነሱ ላይም ሼር በማድረግ ሪፈራል ማግኘት ትችላላችሁ። የዛሬው ቪዲዮ ይሄን ይመስላል። ያሁኑ ወደ በኋላ አሪፍ ቪዲዮ ይዤላችሁ እመጣለሁ። እስከዛችን ተቀብላችሁ እንግዲህ መቆየት ነው ማለት ነው። በቀጣይ ባሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው። Thank you.